በአሶሳ ከተማ አስተዳደር ባለፉት 3 ወራት ከመዘጋጃ ቤታዊና ልዩ ልዩ አገልግሎቶች 83.4 ሚሊዮን ብር ገቢ መሰብሰብ መቻሉን የከተማ አስተዳደሩ ገቢዎች መምሪያ አስታውቋል። ህብረተሰቡ ግብሩን በወቅቱ የመክፈል ልምዱ እየዳበረ ቢሆንም በከተማው በተሽከርካሪ ዘርፍ የተሰማሩ አካላት ግን ወቅቱን ጠብቀው ግብር የመክፈል ውስንነት እንዳለባቸው መምሪያው አስታውቋል። ጀማል አህመድ ተጨማሪ አለው። የአሶሳ ከተማ አስተዳደር ገቢዎች መምሪያ ከመዘጋጃ ቤታዊ አገልግሎትና ከተለያዩ የአገልግሎት ዘርፎች በተያዘው የ2013 በጀት ዓመት 168.9 ሚሊዮን ብር ገቢ ለመሰብሰብ አቅዶ እየሰራ ይገኛል። የመምሪያው ኃላፊ አቶ አጠይባውድ ለኢቲቪ እንደገለጹት ባለፉት 5 ወራት ብቻ 83.3 ሚሊዮን ብር ለመሰብሰብ ታቅዶ 83.4 ሚሊዮን ብር መሰብሰብ መቻሉን ተናግረዋል። የአመታዊ ቅዳችን 168.9 ነው ሚሊዮን ነው እቅዳችን። ከዚህ ውስጥ የአምስት ወራት ነው እስካሁን እስከ ህዳር 30 ያለው የአምስት ወር እቅዳችን 83 ሚሊዮን 342,338 ብር ነው እቅዳችን። ከዚህ ውስጥ 83 ሚሊዮን 386,298 ተሰብስቧል ማለት ነው። በአሁኑ ሰዓት የዚህ አምስቱ ወራት እቅዳችን ውስጥ አቺቭመንታችን በፐርሰንት ሲቀመጥ 100.5% ላይ ነው ያለነው። በከተማው በተሽከርካሪ አገልግሎት ዘርፍ የተሰማሩ አካላት ገቢን በወቅቱ የመክፈል ውስንነት እንዳለባቸው የገለጹት አቶ አጠይብ ግብር መክፈል ሀገራዊ ኃላፊነትን ከመወጣት ባለፈ ግዴታ መሆኑን በመረዳት ወቅቱን ጠብቀው እንዲከፍሉ አሳስበዋል። ተሽከርካሪዎች ላይ ግብር እየተከፈለ ያለ በተለይ ባጃጆች ይሄንን ኦሬዲ ከዛሬ ጀምሮ አናውንስ ጀምረናልኛ እንደ ከተማ አስተዳደር አናውንስ አርገናል። ለእስከ ታህሳስ 30 ይሄን የመጣው ማይከፍል አካል ህግ በሚያስቀምጠው አግባብ የህግ ማስከበር ስራ ንብረት የማስከበር ስራ ምንገባበት ሁኔታ ይኖራል ህጉን ተከትለን። አቶ አየነው ቢሻው በከተማ አስተዳደሩ ገቢዎች መምሪያ ግብር ሲከፍሉ አግኝተናቸዋል። ግብር መክፈል ግዴታን ከመወጣትም በላይ ለሀገር እድገት ወሳኝ በመሆኑ ወቅቱን ጠብቀው እንደሚከፍሉ ይናገራሉ። ግብር ሲከፈል ሀገር ያድጋል፣ መንገድ ይሰራል፣ መብራት ይገባል፣ ተለያዩ የመሰረተ ልማቶች ይሰራሉ። ግብር መክፈል የራስን የምትጠቀምባቸውን ነገሮች እንደመክፈል ማለት ነው። ግብር ለራስ ነው፣ ለማንም አይደለም የምትከፍለው፣ ለመንግስት ነው። ዞሮ ዞሮ አንተው ነው ተጠቃሚ የምትሆነው። የኛ ከሐምሌ 1 እስከ ጥቅምት 30 ስለሆነ ያን ጊዜውን ጠብቀን በየጊዜው ግብራችንን እንከፍላለን። ግብራችንን አሳውቀን በሂሳብ መዝገብ ስለሆነ የምንሰራው ግብራችንን አሳውቀን እንከፍላለን። ህብረተሰቡ ለሚጠቀመው ማንኛውም አገልግሎት ህጋዊ ደረሰኝ በመቀበል ኃላፊነቱ እንዲወጣም አቶ አጠይባ ወር ጥሪ አቅርበዋል። ግብራችንን ከፍለን ደረሰኙ ማንቀበል ከሆነ ያንን የከፈልነው ብር ለግለሰቡ ዋለ እንጂ ለመንግስት አልዋለም፣ ለመንግስት ገቢ አልሆነም። ስለዚህ ደረሰኝ መቀበል አለብን። ለማንኛውም እናደርጎ ሽያጭ ወይም ግዢ ደረሰኝ መቀበል ግዴታችን መሆን አለበት። ይሄን ግዴታችን የሚሆንበት ምክንያት ከዚህ የሚሰበሰበው ገንዘብ መልሶ ለዚህ ከተማ ልማት የሚውል ነው። በከተማ አስተዳደሩ ከዚህ በፊት ያልተሰበሰቡ ውዝፍ የግብር ዕዳዎችን ለመሰብሰብ የንቅናቄ ስራዎች እየተከናወኑ መሆኑንም ተገንዝበናል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። ባለፉት 5 ወራት ቡና፣ ሰሊጥና ቦሎቄ ወደ ተለያዩ ሀገራት ኤክስፖርት ያደረጉ የህብረት ስራ ማህበራት ከ19 ሚሊዮን የአሜሪካን ዶላር በላይ ገቢ ማግኘታቸውን የፌደራል ህብረት ስራ ኤጀንሲ አስታወቀ። ምርታቸውን ወደ ውጭ ሀገር ከላኩት መካከል አንድ የህብረት ስራ ፌዴሬሽንና 13 ዩኒየኖች ይገኙበታል። በማህበራቱ ከተላኩ ምርቶች በምርት መጠን ቡና ትልቁን ድርሻ የሚሸፍን መሆኑም ተገልጿል። ከላኪዎችም የኦሮሚያ ቡና አምራቾች ዩኒየን 90 ሜትሪክ ቶን ቡና በመላክ ከ443,000 የአሜሪካን ዶላር በላይ ገቢ አግኝቷል። ባለፉት 5 ወራት 3 አይነት ምርቶችን ማለትም ቡና፣ ሰሊጥና ቦሎቄ በድምሩ 19.2 ሚሊዮን የአሜሪካን ዶላር ገቢ ማስገኘታቸውን ነው ከፌደራል ህብረት ስራ ኤጀንሲ ያገኘነው መረጃ የሚያመለክተው። በጊዜያዊነት ጃንሜዳ ሲካሄድ የነበረው የአትክልትና ፍራፍሬ ግብይት ኃይሌ ጋርመንት አካባቢ ወደ ተገነባው የላፍቶ የአትክልትና ፍራፍሬ ግብይት ማዕከል ተዘዋውሮ በይፋ ስራ መጀመሩን የአዲስ አበባ ከተማ አስተዳደር አስታወቀ። የአስተዳደሩ የንግድ ቢሮ ኃላፊ አቶ አብዱል ፈታ የሱፍ የግብይት ማዕከሉ ስራ መጀመሩን አስመልክቶ በሰጡት መግለጫ በአስቸጋሪ ሁኔታ ሲካሄድ የነበረውን ግብይት የሚያሻሽል ስራ ነው የተሰራ ብለዋል። የግብይት ማዕከሉ በ80 ሺህ ካሬ ሜትር መሬት ላይ የተገነባ ሲሆን በ14 ሼዶች 588 የገበያ ሱቆችን የያዘ መሆኑም
ተናግረዋል። በላፍቱ የግብይት ማዕከል ከ500 በላይ ህጋዊ ጅምላ አከፋፋይና ቸርቻሪ ነጋዴዎችን ያዘ መሆኑን ነው ሐላፊ የገለጹት። የግብይት ማዕከሉ ቀደም ሲል ህገወጥ በሆነ መንገድ ሲቀሳቀሱ የነበሩ በርካታ ነጋዴዎችን ወደ ህጋዊ መስመር ያስገባ መሆኑን የቢሮ ሐላፊው አቶ አብዱል ፈታ የሱፍ ተናግረዋል። የአዲስ አበባ ከተማ አስተዳደር እንዳስታወቀው በቀጣይ የሚገነቡት መሰል ያትክልትና ፍራፍሬ የግብይት ማዕከላት ህብረተሰቡ አገልግሎቱን በአቅራቢያው እንዲያገኝ እንደሚያስችሉ የዘገበው ሪፖርተራችን ብርሃን እያየሁ ነው። የአሜሪካ አየር መንገዶች ከኮቪድ-19 ተጽዕኖ ለማገገም የ17 ቢሊዮን የአሜሪካን ዶላር አዲስ ድጋፍ ለማግኘት መቃረባቸው ተዘገበ። ድጋፉ የአሜሪካን አየር መንገዶች የሰራተኞቻቸውን የደሞዝ ክፍያና ተያዥ ወጪዎች ለመሸፈን የሚያስችል መሆኑን ሮይተርስ አስነብቧል። በመንግስትና በአየር መንገዶች መካከል የኮቪድ-19 ማገገሚያ የሚሆን የ900 ቢሊዮን የአሜሪካን ዶላር ድጋፍ ድርድርም እየተካሄደ ነው። ከዚህ ውስጥ 17 ቢሊዮን የአሜሪካን ዶላሩ ተሰጥቶ ባሳለፍነው ወር ከስራቸው ያለ ደሞዝ እንዲያርፉ የተደረጉ ከ32000 በላይ ሰራተኞችን ወደ ስራ ገበታቸው ለመመለስ ታቅዷል። የ900 ቢሊዮን የአሜሪካን ዶላር ድጋፉ የመጨረሻ ስምምነትም ከሳምንት ባነሰ ጊዜ ውስጥ ሊፈረም እንደሚችል ይጠበቃል። እንደ ዘገባው ከሆነ የአሜሪካ አየር መንገዶች በየቀኑ የ180 ሚሊዮን የአሜሪካን ዶላር ገቢ ያጡ ሲሆን የተጓዦች ቁጥርም ከ65 እስከ 70 በመቶ ቀንሷል። ናይጄሪያ ከአንድ ዓመት በፊት የዘጋቻቸውን ድንበሮቿን እንደምትከፍት የሀገሪቱ መንግስት አስታወቀ። መንግስት በሰሜን ኤሌራና ማይጋሪታ ድንበርን፣ በደቡብ በኩል ደግሞ ሙፉን ድንበርን መክፈቱን ነው ያስታወቀው። ሌሎቹን ደግሞ እስከ ፈረንጆቹ ታህሳስ 31 ይከፍታል ተብሏል። ናይጄሪያ ድንበሯን የዘጋችው በኮንትሮባንድ የሚገባውን የጦር መሳሪያና የሩዝ ምርት ለመግታት ያለመ ነው ተብሏል። የሀገር ውስጥ ምርትን ለማሳደግና የሀገሪቱን ደህንነትም ለማስጠበቅ በትኩረት እንደሚሰራ ነው የሀገሪቱ መንግስት ያስታወቀው። በሩዝ ምርት መጪዎች ላይና በሌሎች ምርቶች ላይም አንዳንድ ገደቦች ተጥለዋል። እርምጃው ባለፈው ወር የሀገሪቱ መንግስት አባልነቱን ያጸደቀና በፈረንጆቹ ጥር ላይ ለሚጀመረው የአፍሪካ ነጻ የንግድ ቀጠና ስምምነት ትግበራም አንድ እርምጃ ነው ተብሏል። የነጻ ንግድ ቀጠና ስምምነቱን ለመፈረም ናይጄሪያ በእንቢተኝነት ቆይታ ነበር ሲል የዘገበው ሮይተርስ ነው። ተመልካቾች ለሰዓቱ የነበረን የቢዝነስ ዘገባ በስተጠናቋል። ተመስገን መረጃዎችን ጨርሻለሁ።